ስምንተኛውና አስገራሚው የሃይሌ ግራንድ ሆቴል በአዲስ አበባ ሀገራችን ኢትዮጵያ የትላልቅ ሙሮችና ባላብቶች ወይም ቢሊየነሮች ባለቤት ናት። ሙሮቹና ባላብቶቹ ለሀገራቸው ኢትዮጵያ በየፊናቸው ብዙ ግርምትን የሚጭሩ ስራዎችን እየሰሩ ይገኛሉ። ሀገራችን ኢትዮጵያ በተለይ ከቅርብ ጊዜ ወዲህ በፍጥነት እያደጉ ከሚገኙ ሀገራት መካከል በአንደኝነት ተጠቀሳለች። ኢትዮጵያ ውስጥ በርካታ ባላብቶች በተለይም በትላልቅ ድርጅቶች ባለቤትነት በንግዱ ዓለምና በትላልቅ ሆቴል ባለቤትነት ይታወቃሉ። ለሀገራችንም ከመንግስት ጎን በመሆን በኢኮኖሚ በማህበራዊ ዘርፍ ብዙ ጥቅሞችን እየሰጡ ይገኛሉ። በተለይ ለበርካታ ስራት ኢትዮጵያውያን ትልቅ ውለታ ውለዋል ቢባል ማጋነን አይሆንም። ሰላም ሰላም ውድ የሁሉ ዴይሊ ቤተሰቦቻችን፣ በዛሬ ፕሮግራማችን የምናቀርብላችሁ ስምንተኛውና እስካሁን ከተሰሩ ሃይሌ ሪዞርቶች ለየት ስለሚለው ትልቁ ቅንጡ ሃይሌ ግራንድ ሆቴል የምንነግራችሁ ይሆናል። ይህ ግራንድ ሆቴል መች እንደተጀመረ፣ ምን ለየት እንደሚያደርገው፣ በውስጡ ምን እንደያዘና ሌሎችን ጨምሮ የምንነግራችሁ ይሆናል። እስከ ፍጻሜው ድረስ አብራችሁን ቆዩ። ታዋቂው አትሌትና ባለሀብት ኃይሌ ገብረስላሴ ለሀገራችን ኢትዮጵያ በተለያየ ዘርፍ ብዙ ጀግና የሚያሰኙ ስራዎችን ሰርቷል። በተለይም በአትሌቲክሱ ዘርፍ በሩጫው ዓለም ለሀገራችን ኢትዮጵያ በዓለም አቀፍ ደረጃ ስሟን ከፍ አድርጎ አስጠርቷል። በዚህም ስራው ብዙ ወርቆች፣ ብርና ነሐስ አግኝቷል። በተጨማሪም ኃይሌ አዲስ አበባን ጨምሮ በተለያዩ ክልል ከተሞች ባለ ብዙ ትላልቅ ሆቴሎችና ሪዞርቶች ባለቤት ነው። የመጀመሪያ ሪዞርቶቹንና ቅደም ተከተሉን እንንገራችሁ። አንደኛ ኃይሌ ሪዞርት ሐዋሳ። ኃይሌ ሪዞርት በውቢቱ ሐዋሳ ሐይቅ ላይ የተሰራ ሲሆን እጅግ በጣም ውብና ማራኪ ሪዞርት ነው። የተለያዩ አገልግሎቶችን በመስጠት ይታወቃል። የተለያዩ ስብሰባዎችን ያስተናግዳል። በውስጡም ውብ ለአይን የሚስብ አልጋ ቤቶች አሉት። እንዲሁም ስፖርት ቤት፣ ጃኩዚ፣ ሚኒባርና ውብ መዋኛ ገንዳም አለው። ሁለተኛ ኃይሌ ሪዞርት ዙዋይ። የአርቲስት አጫሉ ሁንዴሳ እንግድያ ተከትሎ በኦሮሚያ ክልል በተቀሰቀሰው ሁከት ዙዋይ ከተማ በሚገኘው ኃይሌ ሪዞርት ላይ ትልቅ ቅጣት ደርሶ እንደነበር ይታወሳል። ሪዞርቱ በተደረገበት ቅጣት ስራ ከማቆሙ በፊትም 60 የሚደርሱ የመኝታ አልጋዎች የነበረው ሲሆን በየቀኑ በአማካኝ 80% የሚሆኑ አልጋዎች እንደሚያዙ ይነገራል። ይህ ሪዞርት አሁን ላይ 52 የተለያዩ አይነት መኝታ ክፍሎች አሉት። 2 የመሰብሰቢያ አዳራሽ፣ 2 ሬስቶራንት እና መዋኛ ገንዳ ያለው ነው። ዙዋይ ሪዞርት የደረሰበት ውድመት እንደገና የማደስ ስራም እንደተጀመረ ይታወቃል። 3ኛ ኃይሌ ሪዞርት ሱሉልታ። የአፍሪካ አትሌቲክስ መንደር ከዋና ከተማዋ አዲስ አበባ 12 ኪሎ ሜትር ርቀት ላይ ይገኛል። ይህ ለአትሌቲክስ ስፖርት ለአሰልጣኞችና ለስፖርት አድናቂዎች ተመራጭ ነው። የኦሎምፒክ ደረጃቸውን የጠበቁ ሩጫ፣ የመኪና መሪ መለማመጃ፣ የቅርጫት ኳስ ሜዳ፣ የእጅ ኳስ ሜዳ እና መዋኛ ገንዳ ያለው ነው። ይህ ሪዞርት በተለይ ለስፖርት የሚውል ቦታ ነው። 4ኛ ኃይሌ ሪዞርት ሻሸመኔ። ይህ ሻሸመኔ የሚገኘው ሪዞርት ውብና ልክ እንደ ሌሎቹ ገራሚ የተንጣለለ ሪዞርት ነው። ሪዞርቱም የተለያዩ አገልግሎቶችን በመስጠት ይታወቅ የነበረ ሲሆን በአርቲስት አጫሉ ሁንዴሳ ሞት ምክንያትም በተነሳው ግርግርና ውድመት ጉዳት ደርሶበት እንደነበር ይታወቃል። አሁን ላይ ሆቴሉ አገልግሎት መስጠትም አቁሟል። በቅርብ ግን እድሳት እንደሚደረግለት አስታውቋል። የተቃጠለው ኃይሌ ሆቴል በግማሽ ቢሊዮን ብር ወጪ ባለ 3 ኮከብ ሆቴል ሆኖ እንደሚገነባም ተነግሮለታል። 5ኛ ኃይሌ ሪዞርት አርባ ምንጭ። ይህ ሪዞርት ባለ 107 ክፍል ያለው ሲሆን ባለ 4 ኮከብ ሪዞርት ነው። የአባያና የጫሞ መንታ ሐይቆችን በሚያምር ውብ ቅጠላማ ተክሎችና የተራራ ሰንሰለት ላይ በሚያምር እይታ ይገኛል። ይህ ሪዞርት በውስጡ የተለያዩ የምግብ አይነቶች ይገኛል። በተለይም የስፖርት ክለብና የጤና ማዕከልም የያዘ ነው። ይህ ሪዞርት በጣም ምቹና የሚያምር ነው። 6ኛ ኃይሌ ሪዞርት ጎንደር። በጥንታዊቷ ጎንደር ከተማ የተሰራው ይህ ሪዞርት በጣም ውብና አስገራሚ ነው። በውስጡ የተለያዩ አገልግሎቶችን ይሰጣል።
ከነዚ ሙስት በጣም ውብና እንደ ጻይ የሚያንጸባርቅ መዋኛ ገንዳ ጂም ቤቶች ሚኒባር ጃኩዚን የስብሰባ ቦታ የተለያዩ የምግብ አይነቶች ገራሚ መኝታ ቤት ይገኝበታል። ሰባተኛ ሃይሌ ሪዞርት አዳማ። ይህ ሆቴል ባለ 3 ኮከብ ሆቴል ሲሆን በውስጡ 104 አልጋዎችን የያዘ ነው። በጣም ያማረና ዘመናዊ ሆቴል ነው። በውስጡ ጂም ቤቶች ጃኩዚን ሚኒባር የተለያዩ ምግብ አይነቶች ይገኛሉ። ቅንጡ አልጋዎችም በዚህ ሆቴል ውስጥ አሉ። ከግማሽ ቢሊዮን ብር በላይ ወጥቶበታልም ይባላል። ስምንተኛው ደግሞ የዛሬ ፕሮግራማችን ርዕስ የሆነው ሃይሌ ግራንድ ሆቴል ላምበረት አካባቢ የሚገኝ ሲሆን ባለ 9 ወለል ነው። ግንባታውን ለማጠናቀቅም 5 አመታትን ፈጅቷል። ሙሉ ለሙሉ ግንባታው በኢትዮጵያውያን የተሰራ ሲሆን በተጨማሪም በውስጡ 160 አልጋዎች አሉት። መዋኛ ገንዳ፣ ክለብ፣ የስፖርት መስሪያ ቦታ፣ ቴኒስ መጫወቻ፣ ቅርጫት ኳስና የመሳሰሉት አሉት። የዚህ አስገራሚ ውድ ሆቴልና ስፔሻል ሩሞች ክላሲክ ኩዊን ሩም ለአንድ ቀን አዳር $176 ነው። በአገራችን ብር ሲቀየርም ከ9000 ብር በላይ ይሆናል ማለት ነው። ክላሲክ ኪንግ ሩም የሚባለው ደግሞ የአንድ ቀን አዳር $215 ሲሆን ወደ አገራችን ብር ሲቀየር ከ11000 ብር በላይ ያስፈልጎታል። ኤክስኪዩቲቭ ስዊት ሩም የሚባለው ደግሞ $342 ሲያስከፍል በአገራችን ብር ከ18000 ብር በላይ መክፈል ግድ ይሎታል ማለት ነው። ግራንድ ስዊት ሩም ይህ ሩም ደግሞ $284 ሲያስከፍሎት በአገራችን ብርም ከ15000 ብር በላይ ይሆናል። ፕሪሚየም ስዊት ሩም ይህ ሩም ደግሞ ለአንድ ቀን አዳር $261 ሲያስከፍሎት በእኛ ብር ደግሞ ከ13000 ብር በላይ ያስፈልጎታል። ፕሬዚደንሻል ስዊት ሩም የሚባል ደግሞ $540 ሲያስከፍል ወደ አገራችን ብር ሲቀየር ከ28000 ብር በላይ ይሆናል። በተጨማሪም 10 አዳራሽ በውስጡ ያካተተ ነው። ከዚህ መካከል 2 ትላልቅ አዳራሾች አሉት። ሆቴሉ በዋነኝነት የስብሰባ ማዘጋጃ ማዕከልም ይሆናል ተብሏል። በጣም ዘመናዊ የሆነ ጂም፣ ስፓ፣ ጃኩዚን የያዘ ሲሆን በጣም ለየት ከሚያደርገው መካከልም በህንጻው ጀርባ በኩል አስገራሚ የመዝናኛ ቦታ አለው። ውስጥ ለውስጥም የተለያዩ ዋሻዎች አሉት። የህፃናት መጫወቻ ቦታም አለው። እንዲሁም ደግሞ ቦታው ከተፈጥሮ ጋር እየተናበቡ መንፈሶትንም እያደሱ የሚቆዩበት ቦታ ነው። ይህ መዝናኛ ቦታ 15000 ካሬ ሜትር ስፋት የያዘ ሲሆን ሆቴሉ ከ2.5 ቢሊዮን ብር በላይ ፈጅቷል። ውድ የተከበራችሁ የሁሉ ዴይሊ ቤተሰቦች፣ ይህ ሆቴል እስካሁን ከተሰሩ ሃይሌ ሪዞርቶችና ሆቴሎች በጣም ትልቁም ነው ተብሏል። በቅርብም የሚከፈቱ የተለያዩ ሪዞርቶች አሉት። ከነዚህ መካከል ሶዶ፣ ኮንሶ፣ ወልቅጤ እንዲሁም ደግሞ በአንድ ሚሊዮን ብር ወደ ጎርጎራ አካባቢ እየተሰራም ነው ተብሏል። በተጨማሪም ደበብራን አካባቢ እየተገነባ እንዳለም ተነግሯል። የዛሬ ፕሮግራማችንን በዚህ አበቃን። ያላችሁትን አስተያየት በኮሜንት አድርሱን። በቀጣይ ለእናንተ የሚያስገርም የሚያዝናናና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን ያሰብናቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮ ላይክ፣ ቻናሉን ሰብስክራይብ በማድረግ የደውል ምልክት መጫኑን እንዳይረሱ። ጤና ይስጥልን።